ስሜ ንጹህ ደመላሽ እባላለሁ። የሰብል ልማት የግብርና ባለሙያ ነኝ። አሁን የምንገኘው አማራ ክልል በምዕራብ ጎጃም ዞን በጃቢ ጠህናን ወረዳ በማንኩሳብ ደጎማ ቀበሌ ማሰሬ ጎጥ ልዩ ስሟን ተራራ እንገለባ በሚባል አካባቢ ነው። አሁን የምንሄደው ወደ አያና እንግዳው የስንዴ ማሳ ነው። አቶ አያና ስንዴን በመስመር ለመዝራት ያለው ምርት ተሞክሮ ያካፍልናል ማለት ነው። ወደ እንሄዳለን። ይችን ማሳ እንዴት አድርጎ አዘጋጅቷታል? በጣም አሪፍ አድርጎ አለክልሷታል። አዋያና እንደምን አደርክ? ደህና እግዚአብሔር ይመስገን። ሰላም አደርክ? እኔ ዛሬ ወደ አንተ የመጣሁት ስንዴን በመስመር እንዴት እንደምትዘራና ስላዘራው ታገኛለህ። ዛሬ ያው አጋጣሚ የመጣሽው ያው ስንዴ በመስመር ለመዝራት ተዘጋጀ በመጣሁበት ሰዓት ላይ ነው። እና ያው ስንዴ ለመዝራት በመጀመሪያ የማሳ መረጣ ይካሄዳል። ማሳ መረጣም ለምሳሌ በመጀመሪያ ተስማሚ የአየር ንብረት ያው አካባቢ ለስንዴ ተስማሚ የሆነ የአየር ንብረት አለው። ከዚያ ቀጥሎ ለም አፈር ከሶስት እስከ አራት ጊዜ የታረሰ ማሳው ደግሞ በጣም ያለሰለሰ ከሆነ ከዚያም በላይ ቢሆን ቢታረስ ችግር የለውም። ከዚያ ደግሞ ውሃ የማያቆር ውሃ የማያይዝ መሬት ለስንዴ ተስማሚ መሬት ተብሎ ይመረጣል። ከዚያ በመቀጠል ያው የመዝሪያ ቁሳቁሶችን አዘጋጅቶ ያው መዝራት ነው። አቶ አያና ስንዴ በመስመር ለመዝራት ያነሳሳህ ነገር ነው ልትገልጽልን ትችላለህ? አዎ፣ ያው ስንዴ በመስመር ለመዝራት ያነሳሳኝ ነገር ያው በፊት በብተና ነበር ምዝራ። ነገር ግን አሁን የግብርና ባለሙያዎች ያው ባስተማሩ መሰረት ያው በመስመር መዝራት ያው ለብዙ ዘመናት ጀምሬያለሁ እና ያው ከፍተኛ ምርት ውጤት አለው። ለአረም ለኩትኳቶ ይመቻል፣ ተባይ ቁጥጥርም ይመቻል። ዳፉ እና የውሪያው ደግሞ ከዘሩ ጋር ተገናኝቶ እንዲጠቀምበት ያው ይጠቅማል። እና ለዚህ ነው ያው ስንዴ ለመዝራት በመስመር ያነሳሳኝ ነገር ይሄ ነው። መልካም። እንግዲያውስ እስኪ ስንዴ በመስመር ለመዝራት ያነሳሳን ነገር ገልጸህልናል። አሁን ደግሞ ስለ ስንዴ አዘራርና የሚያስፈልጉ ቁሳቁሶችን ልታሳየን ትችላለህ? አዎ፣ ያው ስንዴ በመስመር ለመዝራት የሚያስፈልጉ ቁሳቁሶች አንደኛ ያው ሜትር ያስፈልጋል። ቀጥሎ ያው ሜትር መለኪያ እንጨቶች፣ አራት እንጨቶች ያስፈልጋሉ ለችካል የሚያገለግሉ። ከዛ ቀጥሎ ያው ማዳበሪያ ዳፕ እና ዩሪያ፣ ያው ኮርኪም መመጠኛ የዳፕ መመጠኛ የኮርኪ ያስፈልጋል። ከዚያ ቀጥሎ ያው በሬ እስከ ቀው እንደሞላ ያስፈልጋል። በዚያ ያው በ30 ሴንቲሜትር ከመስመር መስመር ርቀት ያው መስመር በበሬ እያወጡ ያው ማዳበሪያና ዘር ሳይገናኝ ያው መጠቀም ነው። በመጀመሪያ ዩሪያና ዳፕ እንቀላቀላለን። ከቀላቀልን በኋላ ያ ከ7 እስከ 8 ሴንቲሜትር ከጠርዙ ዝቅ ብለን እናደርጋለን። ከዚያ አሁንም ደግሞ ዘሩን ከዚያ ቀጥሎ በ3 እስከ 4 ሴንቲሜትር ዝቅ ብሎ ከጠርዙ ማለት ነው፣ ካፈሩ ጠርዝ ያንን ያው እናደርጋለን። ከዚያ በኋላ እናለብሳለን። በዚህ መንገድ ነው ያው ስንዴ በመስመር መንዘራ። እሺ፣ ያው በተግባር ላሳይሽ። ቆይ ብሮች ላደርሳቸው እና እዚያ ላሳይሽ። ሂድ። የሚያስፈልጉ ቁሳቁሶች ያው የመስመር 30 ሴንቲሜትር ለማውጫ ያው ከወዲያ ሁለት ችካሎች እንደዚህ የሚተከሉ ማለት ነው፣ በ30 ሴንቲሜትር ርቀት እነዚህ ያስፈልጋሉ። ከዚያ ያው የስንዴ ዘር መያዣ ሳህን ያስፈልጋል። ከዚያም ያው የዩሪያ እና የዳፕ መያዣ ሳህን ያስፈልጋል። ያው ዳፕ፣ የዩሪያ ዘር ያው ተዘጋጅቷል። ያው በሮች ተዘጋጅተዋል። እነዚህን ካዘጋጀን በኋላ ያው አንድ ገዝም ነው አሁን ምዘራ። ለአንድ ገዝም ማሳ ያው ስንዴ ከ20 እስከ 25 ኪሎ ግራም ዘር አዘጋጅቻለሁ። እንደገና ዳፕ 25 ኪሎ ግራም አዘጋጅቻለሁ። ዩሪያ 50 ኪሎ ግራም አዘጋጅቻለሁ። ነገር ግን በአሁኑ ሰዓት ያው አንድ ሶስተኛውን ነው መጠቀም ያለብኝ። ከዳፕ ጋር የሚቀላቀል በአሁኑ ሰዓት አንድ ሶስተኛው ነው ማለትም 16.67 ኪሎ ግራም ማለት ነው። እሱን በአሁኑ ሰዓት እጠቀማለሁ። ከዚያ በኋላ ደግሞ ያው በመጀመሪያ አረም ከታረመ በኋላ ከ35 እስከ 40 ቀን ባለው ውስጥ ደግሞ ሁለት ሶስተኛውን ዩሪያ ያው እጠቀማለሁ ማለት ነው።
ያው ከመስመር መስመር ያለው ርቀት 30 ሴንቲሜትር ነው እና ያው በስንዝር ነው 30 ሴንቲሜትር አንበራ ሲስንዝር ማጣት እቺ የኔ ስንዝር 20 ሴንቲሜትር ነው ስለዚህ አንድ ስንዝር ተኩል ነው ማለት ነው 30 ሴንቲሜትር እና ያው እንደዚህ አድርጌ ለክቼ እንደዚህ አድርጌ ያው ተኩል ነው ይሄ እንደዚህ አድርጌ 30 ሴንቲሜትሯን አወጣታለሁ በዚህ መንገድ ያው መስመሬን እያወጣሁ ዘራለሁ አሁን ያው ቀደም ሲል እንደገለጽኩልሽ ለምሳሌ ይሄ አንድ መስመር ነው ቼክ ማድረግ እንችላለን እቺ 30 ሴንቲሜትር ናት ይሄ አንደኛው መስመር ነው ስንለካ ትክክል መጣሽ ማለት ነው ስለዚህ ከዚህ እዚህ ያለው ርቀት 30 ሴንቲሜትር ነው በዚህ መልኩ ያው እንዘራለን አሁንም ደግሞ አሁን በሬው ይዞ ሲመጣ ቀጣ ስንለካ 30 ሴንቲሜትር ትመጣለሽ ማለት ነው ይሄ በሬው በዚህ ላይ ሲመጣ ራሱ በትክክል ራሱ የበሬ ቀው ራሱ በአንድ ማልበሻ ከዘራ ነው በትክክል 30 ሴንቲሜትር ይመጣልናል አዎ ላሳይሽ ይችላልው ለመጀመሪያ ያው ዮናና አዳፉ ነው የሚደረግ ከዞሮ ጋር መገናኘት ስለሌለበት ከዚህ ከጠርዙ ዝቅ ብሎ ከ7 እስከ 8 ሴንቲሜትር ዝቅ ብሎ ማለት ነው ዮናና አዳፉ ያው በዚህ መንገድ ይደረጋል እንደዚህ እንደዚህ ይደረጋል እንደዚህ ተደረገ ይላል እንደዚህ ተደረገ በዚህ መንገድ ይደረጋል አሁን ደግሞ ስንዴውን ዘር ዴት እንደምትዘራው ማዳበሪያውን እንዴት እንደምትዘራ ሳይተኛል የስንዴውን አጣጣል ደግሞ ልታሳይን ትችላለህ? አዎ ያው ቅድም ከ7 እስከ 8 ሴንቲሜትር ከጠርዙ ዝቅ ብዬ ዮናና ደግሞ ዘርቻለሁ አሁን ደግሞ ዘሩና ማዳበሪያው መገናኘት ስለሌለበት ከ3 እስከ 4 ሴንቲሜትር ተጠርዙ ዝቅ ብዬ ይቻ አካባቢ ማለት ነው እንዳይገናኝ ያደረኩኝ ዮናውና ዳፉ ወይም ዘሩ እንዳይገናኝ በዚህ መንገድ እንደዚህ ያደረኩኝ ዘራታለሁ መገናኘት የለበት ለምንድን ነው ዘሩና ማዳበሪያው እንዳይገናኙ የሚሆንበት ምክንያት አዎ ሊያቃጥለው ስለሚችል አሲድነት ስላለው ዳፉና ዮናው አጋጣሚ ዝናብ ይበራና ያው ዘሩ ቢገናኝ ሊያቃጥለው ስለሚችልና በብቀቱ ላይ አደጋ ሊያስከትልበት ስለሚችል በዘሩ ላይ ያው መገናኘት የለበት በዚህ መንገድ መዘራት ያለበት አታያና ዘሩን ለምንድን ነው እዚህ ላይ ማድረግ እየቻልክ ወደዚህኛው አርገህ የዘራህበት ምክንያት ልትገልጽልኝ ትችላለህ አዎ ምክንያቱም ለምሳሌ እዚህ ላይ ቢሆን በዚህ በኩል ሲለብስ አፈር በጣም አፈር ይጫነውና ለመብቀል አይችልም አፈር ያው ለመብቀል ደካማ ስለሆነ እዚህ ማከል ካረግ ነው መብቀል አይችልም እና ከዚህ ወደዚህ ስናለብሰው በጣም ቀላል የሆነ አፈር ይለብሳል በቀላሉ ይበቅላል ለዚህ ነው በዚህ በጠርዝ መሆን ያለበት ያው ይሄ ታችም ላይውም የኔ ማሳ ነው እችም ተዋት ያው እርከን ነው እርከኑን ያው በጽዋት የማጠናከር ስራ ተሰርቷል ያው እንደምታውቁ በዚህ መንገድ ነው እንግዲህ ያው አፈራችን እየጠበቀ ነው ያለው እዛ ሄድዳ ሰባቸው ሳይታጠቁ እንደዝንጀሮ ጣ ሲወቁ በላንተ ወዳጄ ታያና ስንዴ በመስመር ለመዝራት የሚሰጠውን ጠቀሜታ ልታብራራልን ትችላለህ? አዎ ያው ስንዴ በመስመር መዝራት የሚሰጠው ጥቅም ከፍተኛ ምርት ይሰጣል ከጥፍና ጥፍና ከዚያ በላይ ምርት ይሰጣል ለአረም ቁጥጥር ለተባይ ቁጥጥር ይጠቅማል ዘርን የዘር መጠንን ይቀንሳል
ማዳበሪያና ዘሩ ስለሚገናኝ እንዲጠቀምበት ዘሩ ማዳበሪያን ተቀመጥ ያገለግላል። ድሮ ግን አሁን ዘመበብተና ስንዘረው ማዳበሪያውን አትሜና ዘሩን አትሜና አይገናኝም። ስለዚህ አረም አካባቢ ወደቀ ነው ማዳበሪያ ራሱ አረም ይጠቀምበት ነበር። በአሁኑ ሰዓትን በከተታ ከዘው ያጠገብ ስለሚይዘራ ዘሩ ራሱ ለማዳበሪያው ይጠቀማል እና ከፍተኛ ጥቅምም ምርትም ይሰጣል። አፋያና ዛሬ ስንዴ በመስመርን ካንተ ማሳ ላይ አይተናልና ሌሎች አርሶ አደሮች በመስመር እንዲዘሩ ምን ተመክራቸዋል? ያው እኔ ለሌሎች አርሶ አደሮች የምሰጠው ምክር ስንዴ ያው ጥሩ የሆነ ምርት በተለያየ ነገር ሊያገለግል የሚችል በምግብነት በተለያየ ስራ ውስጥ ገብቶ ሊያገለግል የሚችል ሰብል በመሆኑ የባለሙያን ምክር ተቀብለው ዳፑን ባግባቡ የሬውን ባግባቡ ዘሩን ምርጥ ዘር በደንብ መርጦ በመዝራት ደጋግሞ በማረስ ማሳን ተወርጎ በተስማሚ የሆነ ማሳ በመዝራት ዘርተው ጥሩ የሆነ ውጤት በማግኘት ቤተሰባቸውንም ይቀልባሉ። ለባውን ሰዓት ፋብሪካዎች እየተስፋፉ ስለሆነ ምርታቸውን ለፋብሪካ በመሸጥ ከፍተኛ ገቢ ማግኘት እንዲችሉ አሁን እንዳያችሁት በዚህ መንገድ ዘርተው በዚህ መንገድ በመስመር ተጠቅመው ጥሩ ውጤት አግኝተው ራሳቸውንና አግራቸውን እንዲያሳድጉ ነው የሚመክራቸው። አቶ አያና ግዜህን መስዋዕት አድርገህ እንዴ በመስመር እንዴት እንደሚዘራ ስላሳየህን ከልብ እናመሰግናለን። ሰላም ሁን። እኔም በጣም አመሰግናለሁ መጣዎቹ ይሄን በማያታችሁ እኔም በጣም አመሰግናለሁ ይሄን እርዳታችሁን ያው እንዳትለዩን ነው የምንፈልግ። አመሰግናለሁ። ወይ ሰላም ሁን። ሰላም ሁን። አይዟችሁ በርቱ ጠንክሩ። እሺ እሺ ሰላም ሁን። አሁን እንዳየነው አቶ አያና እንግዳው ስንዴ በመስመር እንዴት እንደዘራና ስላዘራሩ ያሳየንና ያስተማርን ምርጥ ተሞክሮ አለ። ይሄን ምርጥ ተሞክሮ ደግሞ ሁሉም አርሶ አደር እንዲተገብረውና ስራውን እንዲሰራውና ውጤታማ እንዲሆን ስል መልእክቴን አስተላልፋለሁ። Thank you.